Salam dit halash tamaka chain, des sambutatual dikarmatual, and you bet am salam ning, Xavier Muskan, Zarilet Ek Achuin Tiake, Melsi Gilachumet Chalo, Yevzocha should Yaki Honongi, Melie, Anchim Serion Mugui Yvelan, Yafano, Anchigan, Kawakan Shijamro, and then Nation Nam, many Yarachon Dietaragel, Shoyalachu, and then the Chachum Ek Achunial, Ne Diet Alaregum, Melsi, and you would look away Mihono. ምክንያቱም እኔ ዳይትን ሳስብ ለተወሰነ ጊዜ ተርጎ የሚቆም ነገር የለበትም ብዬ መሆን የለበትም ብዬ ነው የማስበው የህይወት ልምዳችን ሊሆን ይገባል ለዛ ደግሞ የኔ የህይወት ልምድ እንግዲህ እንደምታዩት የማብስለው ምግብ ሁሉ እመገባለሁ ከሁሉም አይነት ምግብ መመገብ እንዳለብኝ ነው የማምነው በኔ አመለካከት ማለት ነው I want him for the linen, while I know, and I meet after the Indian Hulu, searching of Latin Dalabino, and Mamno, Lazamundi, Melcia, Lumacabalalo, Gin, and Dandelum Duchin, Zareca Flachualo, Puan and the Green Cascasi Maragno. Yemen Magabon Magabio, Lamacatel, Ekitron Cascasi, Sportly Leon Chal, Wim Bagrat Bacina Lavota, Ramer Leon Chal, Befelegach Nagari Hungan, Mancasacas Alabimbiabna Lot, Lazi, Yenilim, Besaman Sosti, Warate, Sport Bio, the Chim, Lemancasacas Bio, the Chiva Programme, and Casacasalom, I let know. As Bibet, Gramangadin Sahon, as Bibet. Yes, feeling yal be slammen, because he marge, erotunyal be yaswalo. Behulating a derija, minim, ainet, Coca Cola, eat juicy, soft drink me balls, wim demo alcohol nagger, altacam, but am, you name it, savim, mino domet at Wuhano, selezi, summer of tunyal be yat. አስባለሁ የሆነት ነው ምላችሁ በጣም ይራል በተለይ ከዚህ ከኮካ ኮላ ጋርና ከአንዳንድ ሶፍት ድሪንኮች ጋር ቁርኝት ካለን የሆነት ነው ምላችሁ ምንድነው ልታቆሙት በጣም ነው የምትቸገሩ ሳታቆሙት ነው ወደ ቤታችሁ ይገባል ከዛ ልጆቻችሁ ይለምዳሉ እናንተ እና በጣም ከቤታችሁ ሊወጣ በጣም የምትቸገሩትና እንደዚህ አይነት ልምድ ባይኖራችሁ በጣም ይጠቅማል ብዬ አስባለሁ ብዙ ምሁራንም የሚያምኑበትና የሚሉት ነገር ነው ስለዚህ እንደሱም ባታርጎ ጥሩ ነው በሶስተኛ ደረጃ ደግሞ ቁርስን ከቤት በልቶ መውጣት ነው እኔ በጣም በቁርስ አምናለሁ ጾም ካልሆነ በስተቀር ከመጾም ፈልጌ ለመጾም ካልሆነ በስተቀር በምንም ተአምር ቁርሴን ከቤት ሳልበላ አልወጣም በጣም ቁርስ መብላት አስተዋጽኦ አለው ሰውነታችሁ እንዳለ ሆኖ እንዲቆይ ማለት ነው ምክንያቱም እንግዲህ አስቡት እንደ ትላንት ምናልባት በጊዜም ሊሆን ይችላል የበላችሁት እንደ ትላንት ራት በልታችሁ አድራችሁበት ከዛ እንደገና ውላችሁበት 12 13 ሰዓት ከዛ የበለጠ ማለት ነው ጾም ማለት ማለት የእውነት በጣም ጎጂ ነገር ነው ምክንያቱም የዚህ የሜታቦሊዝም ሲስተም ወይም ደግሞ እንዴት ብየ ነገራችሁ በአማርኛ አላቆም የምግብ መዋሃድ ዘዴ ሲስተም ልበላችሁ ብቻ ለማንኛውም እሱ ሲስተማችን በጣም ይዳከማል ባልሰጠነው ቁጥር ስራውን ያቆመ የተዳከመ ነው የሚሄደው ያ ደግሞ ማለት እኛ በምንፈልገው ሰዓት ቆይተን ስናቀርብለት ምግብ ስራውን በአፋጣኝ ሰርቶ ምግቡን ወደሚፈልግበት ቦታ ከማድረስ ይልቅ ወደ አላስፈላጊ ውፍረት ይቀየራል ማለት ነው ያ ደግሞ ለኛ በጣም አደገኛ ነው እስከ ህመም ድረስ የሚያደርሳል ቁርስን በጧታ ለመብላት የስኳር መጠን በደም ውስጥ እንዳይመጣጠን ያረጋል እንዲያንስ ያረጋል እስከ መምልበላችሁ እስከ ልብ ህመም ራሱ ሊያደርስ ይችላል ማለት ነው እንደዚህ አይነቱ ልምድ ማለት ነው ረጅም ጊዜም ተካብቱ ከሆነ ይሄ እንደ አይነት ልምድ ካላችሁ ማለት ነው ስለዚህ ቁርሳችሁን ብትበሉ ምንም እንኳን ትንሽም ቢሆን ካለመዳችሁ ቀስ ይያችሁ ብትንሽ ብትንሹ ይያስለመዳችሁ ራሳችሁን የህይወት ልምዳችሁ ብታረው ቁርስ መብላት በጣም ጥሩ ነገር ነው በየላለው ምክንያቱም ብዙ ሰው እኔ እኮ ቁርሴን አልበላም እኔ እኮ ቡና ብቻ አምጣጣው ግድ የለኝም ቡናዬን ከጠጣው በጧት ምንም ትዝም አይለኝም ቁርሴን ብሎ ሲልሰማለው ብዙ ሰው የሚያደርጋል እና እንደዛ አይነት ልምድ ባታረጉ የሰውነት ክብደታችሁን ለምንድነው ለመቆጣጠር ይረዳችኋል ማለት ነው ቁርስ መብላት ይልመድባችሁ በአራተኛ ደረጃ ደግሞ መጠንን ማወቅ መጠን የእውነት ነው የምላችሁ በትልቁ አስተዋጽኦ ያደርጋል መጠን አንዳንድ ጊዜ ይለመድና በሆነ አጋጣሚ ትንሽ ከፍ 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 ያረግነው ከዛ በኋላ የሆነ ቦታ ስንደርስ ይሆን ማለት የምንበላው ነገር ከፍ ብሎ የምናገኘው ጊዜ አለ ወይ ሲጣፍጠን
አንዳንድ ጊዜም ሊሆን ይችላል። እኔ ለምሳሌ እንጀራ ካለ የምበላው ትንሽ ተለቅ እያለ ይሄዳል ማለት ነው፣ በጣም ስለምወድ እንጀራ። እንደሱ አይነት ነገር ባይለመድ ብዬ እላለሁኝ። እንደውም አደርጋለሁ መሰላችሁ፣ እኔ እንደ ልምድ በትልቅ ሳህን አልበላም። አነስ ያለ ሳህን አደርግና ሳየው እንዲሞላ ያለ ይመስለኛል። ስለዚህ በቃ ይሄ ምሳዬ ነው ብዬ ከበላሁኝ ሌላ በቃ አያስፈልግም። ያን ያወጣሁትን በቃ ለአእምሮ ይነግረዋሉ፣ በቃ ይሄ ስጨርስ ምሳዬ ነው በቃ። አንዳንድ ጊዜ ሲጣፍጠን ወይም አንዳንድ ጊዜ ደግሞ በተለይ ደግሞ ይሄ ቴሌቪዥን ከፍቶ ቴሌቪዥን አጠገብ መብላት በጣም መጥፎ ነገር፣ ሳታውቁት በጣም ብዙ ነው የምትበሉት። ስለዚህ እንደዛ አይነቱ ነገር እንዳይከሰት ጠረጴዛ ላይ ቁጭ ብለን መጠናችንን የምትበቃን ያክል በትንሹ አውጥተን በልተን ለአእምሯችን በቃ ምሳ ብለን ከነገር ነው እንጠግባለን ማለት ነው። ስለዚህ እንደሱ አይነት ልምድ ቢኖረን በትልቅ ሳህን ከበላን አንዳንድ ጊዜ ትንሽ ይመስለናል ያወጣ ነው ምግብና አነስ ያለ ሳህን ላይ የምንፈልገውን ያክል አውጥተን ብንበላ ብዬ እላለሁ። ሌላኛው ደግሞ ከዚህ ጋር አያይዤ የምናገረው ልጆች ካላችሁ የራሳችሁን መጠን በልታችሁ ልጆች ያስተረፉትን ደግሞ ደግሞ መብላት ማለት ነው፣ እንዳይደፋ በማለት ሁለት ልጅ ካላችሁ እንግዲህ የሁለት ልጅ እንግዲህ ከበላችሁ የተረፈ ማለት ነው፣ በጣም ብዙ ነው የሚሆነው። ስለዚህ እንደሱ አይነት ልምድም አለማካበት ማስቀመጥ ካለባችሁ ልጆቻችሁን ምንድን ነው በሳህን አስቀምጣችሁ በሌላ ጊዜ ደግሞ እንደ አንድ ምንድን ነው እንደ አንድ ምሳ ወይ እራት ሆኖ በምትፈልጉት ሰዓት ደግማችሁ ብትበሉ ይሻላል እንጂ ከበላችሁ በኋላ እንደገና የእነሱን ስትጨርሱ በጣም ብዙ ምግብ ትበላላችሁ ማለት ነው። እንደዛ ያተው ነገር አይልመድባችሁ ብዬ እላለሁ። አምስተኛው ልምዴ ደግሞ ከመሸ በጣም እራት አልበላም። እራቴን እበላለሁ እተዋለሁ እያልኳችሁ አይደለም፣ ግን በአንድ ሰዓት ከምሽቱ አካባቢ በቃ የመጨረሻው ምግብ የምበላው አንድ ሰዓት አካባቢ ነው ማለት ነው፣ ወይ 12 ሰዓት ተኩል ሊሆን ይችላል። ከዛ በኋላ ምግብ አለመብላት፣ ምክንያቱም ረጅም ሰዓት ስለማይኖረን ለመንቀሳቀስ። በጣም አምሽተን የምንበላ ከሆነ ያው የተመገብነው ምግብ ወደ ውፍረት ይቀየራል ማለት ነው። ለዛ እንግዲህ በጊዜ ራሳችሁን በልታችሁ እንዲፈጭ ማድረግ መቻል አለብን ማለት ነው። በጊዜ ራት መብላት ይልመድባችሁ። በአምስተኛ ደረጃ ደግሞ ተመሳሳይ ነገሮችን አለመብላት። ተመሳሳይ ነገሮች ስንል ምን እንደመሰላችሁ ተመሳሳይ ንጥረ ነገር የሚሰጡንን ነገሮች ማለት ነው። ለምሳሌ ፓስታ ከበላን ዳቦ አብሮ አለመብላት፣ ድንች ካለ ሩዝ ሊኖር አይገባም። ገብቷችሁ አላችሁ የምፈልገው? ስለዚህ እንደዚህ ተመሳሳይ በተለይ ደግሞ ፋትና ምንድነው ቅባታማ ነገርና ካርቦሃይድሬትን በተመለከተ ተመሳሳይ የሆኑ ነገሮችን አንድ ላይ አድርጎ ያለመመገብ ማለት ነው። ባይሆን በዳቦ ፋንታ ሰላጣ ብናደርግ የሆነ ነገር በቃ ቲማቲም ምናምን ከታትፈን አጠገቡ አድርገን ብንበላ በጣም ለኛ ይረዳናል ማለት ነው። ስለዚህ የካርቦሃይድሬትን መጠን በተሻለ መጠን ከሳናችን ላይ ማሳነስ ያስፈልገናል። መመገብ አለብን ካርቦሃይድሬትም፣ ነገር ግን ደግሞ በጣም በብዙ መመገብ እንግዲህ አስፈላጊ ስላልሆነ እንደሱም አይነት ልምድ አይኖራችሁ ብዬ እላለሁ። በስድስተኛ ደረጃ ደግሞ እኔ የውጭ ምግብና ይሄ ብዙ ፕሮሰስ የሆኑ ምግቦችን አልጠቀምም። ስናክም ብትሉ ይሄ ቺፕስ ምናምን አልጠቀምም። ቺፕስ ከፈለኩኝ የቤት ሰርቼ የምጠቀመው፣ ስናክ ከፈለኩኝ ካሮት ሊሆን ይችላል። እንዲህ አንዳንድ ነገሮች በቃ ቤት ውስጥ ላገኝ በምችለው ነገር ነው የምጠቀመው ማለት ነው። ብዙ ከውጭ መብላትና ብዙ ፕሮሰስ የሆኑ ምግቦችን መብላት በጣም ስለሚጣፍጡ ደግሞ ሱስ ያስይዛሉ። ስለዚህ እነሱ የምትመገቡ ከሆነ ያው ኪሏችሁ እየጨመረ ነው የሚሄደው። ስለዚህ እንደሱም አይነት ልምድ ባይኖራችሁ ብዬ እላለሁ። በመቀጠል እንግዲህ ውፍረት በምግብ ብቻም አይደለም፣ በቲሮይድ ሊመጣ ይችላል፣ ከስትረስ ሊመጣ ይችላል፣ ብዙ ከመተኛት ሊመጣ ይችላል። ብዙ አይነት ምክንያቶች አሉ። እንግዲህ እነሱን ነገሮች ሁሉ ያው እኔ የጤና ባለሙያ አይደለሁም፣ አላውቅም እነሱን። ግን ይህ ነው የኔ ያለኝ ልምድ እና ለረጅም ጊዜ አንድ አይነት ኪሎ ነው ያለኝ። ብዙ አንድ ኪሎ ወደ ላይ ወይ አንድ ኪሎ ወደ ታች ሆናለሁ እንጂ ወይ ሁለት ኪሎ ከዛ የበለጠ ይሄ በጣም የመወፈር ወይ በጣም የመክሳት ልምዱ የለኝም። በዚህ ምክንያት ነው እንግዲህ የኔ ልምድ ይሄ ነው። ግን ደግሞ ሌሎች ምክንያቶች እንደዚህ የጠቆስኩላችሁ ጭንቀት፣ ይሄ እንቅልፍ በቃ በሉት ዲፕሬሽን በሉት ወይ ቲሮይድ በሉት ወይ ሌላ አይነት በሽታዎች ሊያወፍሩ ይችላሉ፣ ወይ የምንወስዳቸው ክኒኖች ሊያወፍሩ ይችላሉ። በዛ ምክንያት ልንወፍር እንችላለን ማለት ነው። እንደሱ አይነት ደግሞ ለየት ያለ
የጤና ባለሙያዎችን ማማከር ይኖርባቸዋል ማለት ነው። የኔ ግን የህይወት ልምድ ይሄ ነው። ሁሌ የማደርገው እነኚህ ነገሮች የነገርኳችሁ ነገሮች አደርጋለሁ። የተጋነነ የኪሎ ለውጥ የለኝም። ወይ 1 ኪሎ 2 ኪሎ ልጨምር ቻለሁ፣ 1 ኪሎ 2 ኪሎ ልቀንስ ቻለሁ፣ ልከሳ ቻለሁ እንጂ ከዛ የበለጠ በጣም ለረጅም አመት እንግዲህ በጣም የተጋነነ የኪሎ ለውጥ የለኝም ማለት ነው። እናንተም ይሄንን ልምዴን እንግዲህ ከተጠቀማችሁ ብታረጉት ጥሩ ነው ብዬላለሁ። እንደሚጠቅማችሁ ተስፋ አረጋለሁ። የጠየቃችሁኝ ጥያቄም እንደመለስኩላችሁ ተስፋ አረጋለሁ። እንግዲህ ለዛሬ የነበረኝ የጠየቃችሁ መልስ ይሄን ይመስል ነበረ። በሌላ በቆንጆ ቪዲዮ እስከምንገናኝ አዲስ ሆናችሁ ቻናሌን ኮድ ያደረጋችሁ ሰብስክራይብ ማድረጋችሁ እንዳትረሱ። የፕሮግራሜን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ ብዬላለሁ። በተረፈ በሌላ በቆንጆ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።